ለእናንተ ይሁን የሙካም መተርስ ቤተሰቦች እንደምከርማችኋል እኔ በጣም ዳይት መልካቾቼ ዛሬም እንግዲህ በድጋሚ ተመልሼ መጥቻለሁ ዛሬ እየላችሁ መጣሁት የሲኦሲ ኤግዛም ነው እንግዲህ ካሁን በፊት ስለ ሲኦሲ መረጃ የነበራችሁት በተደጋጋሚ የሲኦሲ ኤግዛም እንሰራላችሁ ጠይቃችሁኛል መረጃ የሌላችሁት ደግሞ ስለ ሲኦሲ ልንገራችሁ አሁን ያለው የገበያ ሁኔታ ወይ ደግሞ ኢንዱስትሪ ላይ ደግሞ ካምፓኒ ላይ ኮሌጆች ላይ ስትሄዱ ቅድሚያ ሲኦሲ ሰርቲፋይድ ለሆነ ሰው ይሰጣል ምክንያቱም ምንድነው እነዛ ካምፓኒዎች የሚፈልጉት ቀጥታ ሄዶ የተግባር ስራ የሚሰራላችሁ ነው ሲኦሲ ሰርቲፋይድ ሆናችሁ ማለት ደግሞ ከቲዮሪካል ኖሌጅ በተጨማሪ የፕራክቲካል ስኪል አላችሁ የሚል ኤቪደንስ ስለሆነ ለዛ ካምፓኒ ባለቤት ቅድሚያ ለሲኦሲ ኤግዛም ላለው ሰው ይሰጣል ማለት ስለዚህ በተመረቃችሁበት ሙያ ውስጥ የሚሰጡ የሲኦሲ ኤግዛሞችን ወስዳችሁ ሰርቲፋይድ ብትሆኑ በጣም የተሻለ ነው እንግዲህ በመካኒካል ኢንጂነሪንግ እና አውቶሞቲቭ ቴክኖሎጂ የተመረቃችሁ በኮሌጅ ውስጥም በዩኒቨርሲቲም የተመረቃችሁ ወይ ደግሞ ልትመረቁ ገና በትምህርት ላይ ያላችሁ ከኔ ጋር ከሌቭል 1 እስከ ሌቭል 4 አብረን እናያለን ማለት ስለዚህ እንግዲህ አንድ ሲኦሲ ውስጥ የተለያዩ ፕሮጀክቶች አሉ እንግዲህ እንደየፕሮጀክቱ አስፈላጊነት በተለያየ ፓርት ከፋፍለን እናያለን ማለት ነው እናንተ የሚጠበቅባችሁ ቪዲዮቹን በትክክል እስኬፕ ሳታረጉ ማየት ኖት ማያዝ ከዛ ቪዲዮ ላይ ከዛ በተጨማሪ ደግሞ ቪዲዮን አይታችሁ እንደጨረሳችሁ ሙካ ሞተርስ ቴሌግራም ፔጅ አለ እዛ ላይ ሄዳችሁ ለሌቭል 1 የሚያግዙ ዶክመንቶችን እዛ አታች አረግላችኋለሁ እነሱን ማንበብ ነው ስለዚህ ይሄንን በትክክል የምታረጉ ከሆነ በመጀመሪያው ኤግዛም ታልፋላችሁ እርግጠኛውን የምነግራችሁ ስለዚህ ከእናንተ የሚፈለግ ጥረት አለ ማለት ነው ተመልካቾቼ ከዚህ በተጨማሪ እናንተ ያገኛችሁትን ነገር የክላስ ጓዶቻችሁ እንዲያገኙ እንደዚሁም አብሯችሁ የሚሰሩ ልጆች እንዲያገኙ ይሄ መልካም ነገር ስለሆነ ለሌሎች ሰዎች ሼር በማድረግ ሙካ ሞተርስ እንዲቀላቀሉና እነሱም እንደናንተ ሰርቲፋይድ እንዲሆኑ አድርጉ ተመልካቾቼ እኔም በየሳምንቱ ልክ እንደዚህ ለእናንተ የሚጠቅም ቪዲዮ እየላችሁ መጣለሁ ማለት ነው አሁን እንግዲህ ወደ ተለያዩ ቴክኖሎጂዎች እየተጠቃን ስለሆነ ወደፊት ደግሞ አዳዲስ ቴክኖሎጂዎችን ማሳያችኋለሁ ይመቻችሁ አሁን ቀጥታ ወደ ሌቭል 1 ኤግዛም ወስዳችሁ የመጀመሪያውን ፕሮጀክት እናያለን ማለት ነው በዚህ ቪዲዮ እሺ እንግዲህ በሌቭል 1 አውቶሞቲቭ ቬክል ሰርቪስ ወይ ደግሞ VHS የሲኦሲ አሰስመንት ወይ ደግሞ ኤግዛምን እንሰራለን እንግዲህ በውስጡ የተለያዩ ፕሮጀክቶች አሉት የመጀመሪያው ፕሮጀክት ፐርፎርም ታየር ሪፔር ኤንድ ዊል ባላንስ ነው የሚለው ስለዚህ የጎማን መጠገንና ባላንስ መስራት ስለዚህ ሙሉ በሙሉ ትኩረቱ ጎማ ላይ ነው ማለት ነው እንግዲህ ለእናንተ ግልጽ እንዲሆንላችሁ እዚህ ጋር የተቀመጠ ሲቹዌሽን አለ አሽከርካሪው ጎማው ተበላሽቶበታል እና ወደ እናንተ ወርክሾፕ አምጥቶታል ስለዚህ እናንተ ናችሁ እንድጠግኑ የተመደባችሁት ስለዚህ በጎማ በአመረተው ድርጅት ወይ ደግሞ በማኑፋክቸሩ ፕሮሲጀር እና ኦርደር መሰረት ጎማውን በትክክል ሪፔር እንድታደርጉለት እና ባላንስ እንድትሰሩለት ይፈለጋል ነው የሚለው እዚህ ጋር ስለዚህ ለእናንተ ግልጽ ለማድረግ ነው እንግዲህ ይህንን ፕሮጀክት ለመስራት በውስጡ ሁለት ታስኮች አሉት እንግዲህ የመጀመሪያው ታስክ ምንድን ነው ሪሙቭ ታየር ፍሮም ዊል ሪፔር ኤንድ ኢንስቴል ሶስት ነገሮችን ያካትታል ከተሽከርካሪ ላይ ጎማን እናወርዳለን ከዛ ሪፔር እናደርጋለን እንጠግናለን መልሰን ደግሞ አሲምፕል እዛው ላይ እናደርጋለን ጎማውን ብቻ ማለት ነው ስለዚህ እዚህ ጋር አራት አክቲቪቲዎች አሉት የመጀመሪያው ሪሙቭ ታየር ፍሮም ቪክል ከተሽከርካሪ ላይ ጎማ እናወርዳለን ሁለተኛ ሪሙቭ ታየር ፍሮም ሪም ጎማና ቸርኬው እናለያያለን ሶስተኛ ሪፔር ታየር ኤንድ ቲዩብ ጎማውንና ከመዳሪው ካለው እሱን እንጠግናለን አራተኛ መልሰን ቸርኬና ጎማውን እንደነበረ እንገጥማለን ማለት እንግዲህ ልክ ቸርኬና ጎማውን ጠግነን ከገጠምን በኋላ ባላንስ ይሰራልታል ስለዚህ ባላንስ ለመስራት ሁለተኛ ላይ ያለው ታስክ ነው የመጀመሪያው ለምንድነው ባላንስ የምንሰራው የሚለውን ማወቅ አለባችሁ መሀል ላይ ልትጠይቁ ስለምትችሉ ከዛ በኋላ ባላንስ ከመስራታችን በፊት ምን ቅድመ ሁኔታዎችን ማሟላት አለብን የሚለውን ካወቃችሁ በኋላ ባላንስ ወደ መስራት ትሄዳላችሁ ማሽን ላይ ነው የሚሰራው ይሄ ከዛ መጨረሻ ላይ ባላንስ ተሰርቶለት ጎማው በትክክል ባላንሱ ከመጣ በኋላ መልሰን ተሽከርካሪው ላይ አራተኛ ላይ እንገጥማለን ስለዚህ አጠቃላይ የዚህ ፕሮጀክት ጎማን ከተሽከርካሪ ላይ አወርዳችሁ በትክክል ጠግናችሁ ባላንስ ሰርታችሁ መልሳችሁ እስከ መግጠም ያለውን ያካትታል እንዳጠቃላይ ስነግራችሁ ማለት ነው እንግዲህ የመጀመሪያው አክቲቪቲ ሪሙቭ ታየር ፍሮም ቪክል ከተሽከርካሪ ላይ ጎማን ማውረድ ነው ስለዚህ እዚህ ጋር የተቀመጡ አክቲቪቲዎች አሉ ለምሳሌ ወርክሾፕ ሴፍቲ ማሟላት ከዛ እቃዎችን መምረጥ መኪናውን በትክክለኛ ቦታ ፓርክ ማድረግ ከዛ ጃክ የሚቀመጥባቸውን ቦታዎች መርጦ ክሪክ ወይ ደግሞ ጃክ የምንለውን እዛ ጋር ማስቀመጥ ከዛ ቡለን ማላላት መፍታት አይደለም ማላላት ከዛ እያንዳንዳቸው በኋላ ዲቴል እናያቸዋለን ከዛ እንግዲህ በትክክለኛ ሴፍቲ ስታንድ እናስቀምጥና ቡለኖቹን ሙሉ በሙሉ ካወጣን በኋላ ጎማውን ከተሽከርካሪያችን ላይ ማለያየት እንችላለን ማለት ነው እንግዲህ እነዚህን እያንዳንዳቸው ስናይ የመጀመሪያው አፕላይ ወርክሾፕ ሴፍቲ ነው እንግዲህ ወርክሾፕ ሴፍቲ የምንለው ቅድመ ደህንነት ማድረግ ነው እንግዲህ ለራሳችሁ ሊሆን ይችላል ለማሽን የመጀመሪያው
ፐርሰናል ሴፍቲ የምንለው። ስለዚህ ፐርሰናል ሴፍቲ ለእናንተ ጓንት ማድረግ ካለባችሁ ጋውን ወይ ደግሞ ቱታ፣ ከዛ ሴፍቲ ጫማ፣ እነዚህ መሳሳይ ነገሮች ማለት ነው። ማሽን ሴፍቲ የምንለው ማሽናችን በትክክሉ መጸዳቱን፣ ለስራ ዝግጁ መሆኑን፣ እነዚህ በትክክል መቀመጡን፣ ትክክለኛ ኤሌክትሪካል ፓወር መዘጋጀቱን ይሄን ይመለከታል። ወርክ ኤሪያ ሴፍቲ ስንል ጽዱ መሆን አለበት። ለስራ የማያመቹ ኦብስታክሎች ካሉ አንስታችሁ ማስተካከል አለባችሁ። ይሄ እናንተ ቅድመ ሁኔታ ላይ ማሟላት ያለባችሁ ነገር ነው። ከዚህ ቀጥሎ ትክክለኛ የሆነ ኢኩዊፕመንት ወይ ደግሞ ቱሎችን መምረጥ ነው። እናንተ ጎማ ከተሽከርካሪ ላይ ለማውረድ የሚያስፈልጉ መሳሪያዎችን ማለት ነው። የመጀመሪያው እንግዲህ የጎማ መፍቻ ወይ ደግሞ ታይር ሬንች ያስፈልጋችኋል። ይህን ማዘጋጀት አለባችሁ። ከዛ ካልቀረበላችሁ እናንተ የሚያስፈልጋችሁን እቃ የሲኦሲ መዛኙ መጠየቅ ትችላላችሁ። ሁለተኛ ክሪክ ወይ ደግሞ ጃክ መኪናውን ማንሻ ያስፈልጋችኋል። ከዛ ይሄ ታኮ የምንለው ወይ ደግሞ ዊልቾክ የምንለው ያስፈልጋችኋል። ይሄ ጉቶ ወይ ደግሞ ሌላ እንጨት መጠቀም ትችላላችሁ፣ ግድ እንደዚህ ያለ መሆን የለበትም። ከዛ ሴፍቲ ስታንድ ያስፈልጋችኋል። በጃክ ካነሳችሁ በኋላ አስተማማኝ ስላልሆነ እላያችሁ ላይ ወድቆ አደጋ እንዳያስከትልባችሁ ሴፍቲ ስታንድ ያስፈልጋል ማለት ነው። እንግዲህ እነዚህን ካሟላችሁ በትክክለኛ መንገድ መኪናውን ማቆም ነው። ከዚህ ቀጥሎ እንግዲህ በትክክለኛ መንገድ ማቆም ምንድን ነው? መኪናው እንዳይንሸራተት ዳገታማም ያልሆነ ቁልቁለትም ያልሆነ ትክክለኛ ቦታ ላይ ማቆም፣ ከዛ ማርሻችሁ ኒውትራል ላይ ማድረግ፣ ከዛ በተጨማሪ ደግሞ የእጅ ፍሬን መያዝ አለባችሁ መኪናው እንዳይንሸራተት፣ ምክንያቱም ጎማ በመፈቱበት ሰዓት እንቅስቃሴ ስላለ ማለት ነው። ስለዚህ ቅድም ያዘጋጀነውን የታኮም እንደዚህ ጎማ ላይ ብታስቀምጡ የተሻለ ነው፣ እንዳይንሸራተት አስተማማኝ እንዲሆንላችሁ ማለት ነው። እንግዲህ እነዚህ በትክክል ማቆም ውስጥ የሚካተቱ ናቸው። ይሄ በትክክል ካቆማችሁ በኋላ ወደ ስራ መግባት ትጀምራላችሁ። የመጀመሪያው ጃክ የሚቀመጥባቸው ወይ ደግሞ ክሪካቸው የምታስቀምጡበት የመኪና ክፍሎች አሉ። እነሱ የሚገኙት ቻሲሱ ላይ ናቸው። በፍጹም የመኪናችሁ ቦዲ ላይ ክሪክ እንዳታስቀምጡ፣ የመኪናችሁ ቦዲ ስለሚጎዳ ማለት። ስለዚህ እንደምትመለከቱት እንደዚህ ነጥብ ነጥብ የተደረገባቸው ቦታዎችን መፈለግና በዛ ቦታ ላይ ክሪካችሁ ማዘጋጀት፣ ቁጭ ማድረግ ብቻ ነው፣ ማንሳት አይደለም። እዛው ላይ ቁጭ አድርጋችሁ ተዘጋጅቶ ይጠብቃል ማለት ነው። ልክ መኪናው እዛው መሬት ጎማው መሬት እንዳለ እያንዳንዳቸውን ቡለን ማላላት ትጀምራላችሁ። ትታላሉ ክሪክሮስ እያደርጋችሁ እዚጋ እንደተቀመጠው ቁጥር 1 2 3 ክሪክሮስ እያደርጋችሁ በቅደም ተከተል ታላላችሁ። በምንም ተአምር ቡለኖቹን ሙሉ በሙሉ እንዳታወጡ፣ እዛው እንዳሉ እንዲላሉ ነው መኪናው መሬት ላይ እንዳለ ጎማው ከፍ ሳይል ማለት ነው። ስለዚህ በትክክል አላልታችሁ ከጨርሳችሁ በኋላ አሁን ክሪኩን ቅድም እዛ ቦታ ላይ አዘጋጅታችኋል። አሁን ፓምፕ ፓምፕ እያደረጋችሁ የምትጠቀሙት የቦትል ከሆነ ሃይድሮሊክ ከሆነ ካልሆነ ሲዘርም ከሆነ ደግሞ እያሽከረከራችሁ መኪናውን ከፍ ታደርጋላችሁ። እንደምትመለከቱት ጎማው አየር ላይ መሆን አለበት። ከዛ በኋላ ወደ ቀጣዩ ስቴፕ ለመሄድ በትክክል ክሪካችሁን ከፍ አድርጋችሁ ጎማው አየር ላይ መንጠልጠሉን ቸክ አድርጋችሁ በኋላ አሁን እንግዲህ አስተማማኝ አይደለም አንድ ክሪክ። እንደምትመለከቱት ሴፍቲ ስታንድ ያስፈልጋችኋል፣ ወይ ደግሞ እንደዚህ መኪናው እዛው እንዳለ አስተማማኝ ቢወድቅ እንኳን እሱ እንዲይዝላችሁ፣ ላያችሁ ላይ እንዳይወድቅ አደጋ እንዳያስከትልባችሁ ሴፍቲ ስታንድ ታስቀምጣላችሁ ማለት ነው። እንግዲህ ሴፍቲ ስታንድ ካስቀምጣችሁ በኋላ ቅድም ያላላችሁትን ቡለን ሙሉ በሙሉ እየፈታችሁ ማውጣት ትጀምራላችሁ። ስለዚህ ቅድም እንደነገርኳችሁ ኦርደሩን በዛው መሰረት አድርጉት። ስለዚህ እያንዳንዳቸው ቡለን እያወጣችሁ በትክክል እነዛን ቡለኖች የጎማውን ታስቀምጣላችሁ። እንደምትመለከቱት እዚህ ጋር እንግዲህ ተመልካቾቼ፣ ከዛ በኋላ ሙሉ በሙሉ ጎማው የጎማው ቡለን ከለቀቀ በኋላ ጎማችሁን ወደ ማውጣት መሄድ ትችላለች። የመጨረሻው ሪሙቭ ታየር ፍሮም ዘ ቪክል ስለሆነ ቀጥታ እየነቀነቃችሁ የጎማው ቡለኖች እንዳይጎዱባችሁ ከፍ አድርጋችሁ ነው ለማውጣት መሞከር ያለባችሁ። መጎተት አይደለም፣ ነቅነቅነቅ እያደርጋችሁ በዚህ መልክ ታወጣላችሁ ማለት። እንግዲህ ይህ አጠቃላይ በቲዮሪ ነው። እስኪ ደግሞ በተግባር መኪና ላይ ላሳያችሁ። እዚህ ጋር እንግዲህ እንደምትመለከቱት መኪናው ይሄ ነው። እንደምታዩት ጎማው ተኝቷል። ስለዚህ የሚያስፈልገኝን እቃ አዘጋጅቻለሁ። የጎማ መፍቻ፣ ክሪክ፣ አጠቃላይ የሚያስፈልጉኝን እቃዎች አዘጋጅቻለሁ። ስለዚህ ቀጥታ የሚሄደው አሁን ጋቢና ገብቼ ኒውትራል ላይ አረጋለሁ፣ እንደዚሁም የእጅ ፍሬን ይዛለሁ ማለት ነው። ስለዚህ አሁን እንግባና ሁላችሁም እንግዲህ ማኑዋልም ቢሆን አውቶማቲካልም ቢሆን ተሽከርካሪያችሁ አውቶማቲክም ከሆነ ኒውትራል ላይ ማኑዋልም ከሆነ እንደምትመለከቱት አሁን ወደ ማንኛውም ጥርስ ጋር መግባት የለበትም። እንደዚህ ዜሮ ላይ አረገዋለሁ ማለት ነው። ስለዚህ ዜሮ ላይ ካረኩ በኋላ ከዚህ ቀጥሎ እጅ ፍሬን ነው የሚይዘው። እንደምትመለከቱት አሁን ተለቋል። እንደዚህ ከሆነ ተሽከርካሪው ይንሸራታል። ስለዚህ እንደዚህ ፕረስ አድርጋችሁ ትስቡታላችሁ። አሁን ተሽከርካሪው አይነቃነቅም ማለት ነው። እንግዲህ
ከዚህ ቀጥሎ ቀጥታ እንውጣና ወደ ዋናው ስራ መሄድ እንጀምራለን። ክሪክ ወደ ማስተካከሉ ማለት ነው። ስለዚህ ቀጥታ እሱን እናደርጋለን። እሺ ተመልካቾቼ እንግዲህ እንደምትመለከቱት ነው ጎማው። ስለዚህ በመጀመሪያ ክሪክ የሚቀመጥበትን ቦታ ትፈልጋላችሁ፣ ምንም ነገር ከመፍታታችሁ በመጀመሪያ ማለት ነው። ስለዚህ እዚህ ጋር እዚህ ቦዲ ላይ እንዳታሉ፣ ይህ ነገር ከሆነ ይህንን ቦዲያችሁ ይጎዳል። ስለዚህ መደረግ ያለበት ቻስቱ ላይ ለክሪክ ማስቀመጫ ምልክቶች አሉ፣ ቅድም ያየናቸው ማለት ነው። ስለዚህ እኔ አሁን አግኝቻታለሁ። ስለዚህ ክሪኬን እዛ ቦታ ላይ ያስቀምጣለሁ ማለት ነው። ይህንን ፓምፕ ለማድረግ እንዲመቻችሁ ወደዚህ በኩል አድርጋችሁ ካስቀምጡት ስለዚህ አሁን ክሪኩን ትክክለኛ ቦታ ላይ አስቀምጫለሁ። ነገር ግን አሁን ክሪኩን ፓምፕ አታደርጉ። መጀመሪያ ጎማው እንዲሁ መሬት ላይ እንዳለ እንደምታዩት ተኝቷል፣ እዚህ ላይ እንዳለ ታላላላችሁ ማለት ነው። ስለዚህ ቀጥታ ወደ እሱ ነው የምንሄደው። እሺ ስታላሉ ክሪኮስ የምታደርጉት አንዴ እዚህ አንዴ እዚህ ከዛ እዚህ ከዛ እዚህ እያደረግን ማለት ነው። ስለዚህ እንደዚህ አደርጋለሁ፣ እንደዚህ ታደርጋላችሁ። ተመልካቾች አሁን እንግዲህ እንደምታዩት ብረቶቹ ላልተዋል። ነገር ግን ጎማው ሙሉ በሙሉ ማውጣት የለባችሁም። አሁን መኪናውን እናነሳዋለን ማለት ነው። ስለዚህ ቅድም ክሪኩን አዘጋጅተናል። አሁን ፓምፕ ማድረግ ብቻ የሚጠበቅብን እንደምታዩት አሁን እየተነሳ ነው። ሙሉ በሙሉ ጎማውን ለማውጣት እንዲመቻችሁ ከፍ ማለት አለበት። ስለዚህ አሁን እንደምትመለከቱት ያለው አየር ላይ ነው ማለት ነው። ስለዚህ ጎማውን ማውጣት ይችላል። ነገር ግን አሁን ይሄ አንድ ክሊክ ነው። ስለዚህ ቢወድቅባችሁ ደግሞ መኪናው በሚንቀሳቀስበት ሰዓት ላያችሁ ላይ እንዳይወድቅ የተቻላችሁን ያክል ሴፍቲ ስታንድ ማድረግ አለባችሁ። ሴፍቲ ስታንድ ካልተገኘ ጎማ ወይ ደግሞ ሌላ ቸርኬ ቻሲሱ ቦታ ላይ ማስቀመጥ አለባችሁ ማለት ነው። ስለዚህ እዚህ ጋር እንዳይሸራተት በዚህ በኩል እንደዚህ ሴፍቲ ስታንድ ታስቀምጣላችሁ። አሁን ስለዚህ ቀጥታ ቡለኑ ወደ ማላላት ቤት እችላለሁ ማለት ነው። እንደምትመለከቱት አየር ላይ ነው ያለው፣ ለቆልኛል። ስለዚህ እንደምትመለከቱት እነዚህ ነቶችን ፈታን። ስለዚህ ቀጥታ ጎማውን ወደ ማውጣት እንሄዳለን ማለት ነው። ስለዚህ የመጀመሪያው አክቲቪቲ ሪሙቭ ታየር ፍሮም ቬክል ወይ ደግሞ ከተሽከርካሪ ላይ ጎማን ማውረድ በዚህ መልኩ ያልቃል። እንግዲህ ይህን አክቲቪቲ ፐርፎርም ለማድረግ መከተል ያለብን ስቴፖች እና የምንጠቅማቸው ማቴሪያሎች አየን። ከዛ እዚህ ተሽከርካሪ ላይ መተን ደግሞ በተግባር ሰራ ነው። ስለዚህ በዚህ መልኩ ያልቃል። በቀጣይ ምን ምን እንደምናይ ሃይላይቱን ላሳያችሁ። ይሄ ጎማ እንደምታዩት ተንፍሷል። ስለዚህ ሪፔር እናደርገዋለን። ሪፔር ስናደርግ የቀዳዳው ሁኔታ ይወስነዋል። እዚህ ጥሱ ላይ ከሆነ ሪፔር ሊደረግ ይችላል። ነገር ግን ከጎን በኩል ከሆነ ሪፔር አይደረግም። በተመሳሳይ መልኩ ደግሞ የጎማውም አይነት እንደዛው፣ ቲዩብለስ ወይ ደግሞ ከመንዳር የማይጠቀም ከሆነ ቸርኬውን ሳናወጣ በቀላሉ እንደዚሁ እንዳለ ሪፔር ስናደርገው እንችላለን። ነገር ግን ቲዩብለስም ሆኖ ከመንዳሪ የሌላቸውም ቢሆኑ ቸርኬውን አውጥተን ከውስጥ ፓች የሚሰራላቸውም አሉ። ከመንዳር የሚጠቀሙ ከሆነ ደግሞ ግድ ሁለቱንም አላይተን ነው የምንሰራው። ይህንን ጥገና ላይ ስንደርስ በሰፊው አሳያችኋለሁ። እንግዲህ በትክክል ጥገና ካደረግን በኋላ የሚፈለገውን ፕሬየር ጎማውን እንሞላውና ዊል ባላንስ እንሰራለን። እንግዲህ እዚህ ጋር የምትመለከቱት ዊል ባላንስ ማሽን ነው። በሁለቱም ሳይድ ያለው የጎማውን ባላንስ በትክክል ከሰራን በኋላ ወስደን ተሽከርካሪ ላይ እንገጥመዋለን ማለት ነው። ይሄ አጠቃላይ በዚህ ፕሮጀክት ስር የምንሰራቸው ስራዎች ናቸው። ስለዚህ በቀጣይ በሁለተኛው አክቲቪቲ ስንገናኝ ሀው ቱ ሪሙቭ ታየር ፍሮም ሪም ወይ ደግሞ
ከቸርኬው ላይ ጎማን እንዴት እንደምናላ ያሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ማኑዋሊም ወይም ደግሞ ማሽን ተጠቅመን ማላቀቅ እንችላለን። በሁለቱም መንገድ ያሳያችኋለሁ፣ ምክንያቱም እናንተ የምትመዘኑበት ቦታ ያለውን አክሰስ እንድትጠቀሙ። እንግዲህ ተመልካቾቼ እስከዛሬ የሰሯችሁንም ቪዲዮ ወደፊት የምሰራቸውንም ቪዲዮ የሚያጠናክሩ ዶክሜንቶች በቴሌግራም ፔጅ፣ በፒዲኤፍ፣ በፓወርፖይንት እንዲሁም በወርድ የተዘጋጁ ዶክሜንቶቹን ቴሌግራም ፔጅ ላይ አታች ለማድረግ ሊንኩን ከዚህ ቪዲዮ ስር አስቀምጥላችኋለሁ። በዛ ፔጅ ገብታችሁ ወይም ደግሞ ሙካ ሞተርስ ብላችሁ ሰርች አድርጋችሁ ማግኘት ትችላላችሁ። ይመቻችሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። ባይ ባይ።